My, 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 it's a beautiful world. ክቡራትና ክቡራን ጤና ይስጥልኝ አዱኛ ወርቁ ነኝ በዛሬው ውይይታችን ወይም በዛሬው ጨዋታችን የምናተኩረው ስለ ሽምግልና ነው በሽምግልና የድሜ ክልል የሚከሰቱት ነገሮች ነው የምንጫወተው ዛሬ እንደምታዩኝ እኔ የልጅነት የወጣትነት የጉልምስና ጊዜን አገባድጄ ወደ ሽምግልና የድሜ ክልል ገብቻለሁ እና አሁን ብዙ ሰው እርሶ ነው የሚለኝ እሱም እንግዲህ አንድ ምልክት ነው ማለት ነው በባህላችን በአገራችን በእምነታችን ሽማግሌ በጣም እናከብራለን እኛ ሽማግሌ በጣም የተከበረ ነው ሊከበርም የሚገባው ነው ሽማግሌ ምክንያቱም ሽማግሌ መካሪ ዘካሪ አስተማሪ አስታራቂ መራቂ ብዙ ብዙ ሚና ይጫወታል ያገራችን ሽማግሌ እኛ ደግሞ በባህላችን ሽምግልናን በጸጋ ነው የምንቀበለው ጭራሽም ስንት ወጣት ገና በለጋነቱ እንደ ቅጠል ሲረግፍ እኛ ከሽምግልና እድሜ መድረሳችን በምስጋናና በጸሎት ነው የምንቀበለው ሽምግልና ምን ያህል እንደሚከበር በባህላችን አንድ የሚጠቁም ታሪክ አለ። ሁለት ወጣቶች ተገናኝተው ሲጫወቱ አንደኛው ለሌላው አንተ ሰማይ ተቀደደ ይባላል ሰምተሃል ብሎ ይጠይቀዋል። ያኛው ደግሞ ምን አስጨነቀህ ሽማግሌ ይሰፋዋል እኮ ብሎ መለሰለት ይባላል። ሰማይ ተቀደደ ቢለው አትጨነቅ ሽማግሌ ይሰፋዋል ብሎ ተናገረ እና ምናልባት አሁን በዘመናችን የምናየው ምስቅልቅል ሽማግሌ የሚናገረው ሽማግሌ የሚመክረው ባለመሰማቱም ሊሆን ይችላል የሽማግሌ ምክር የሽማግሌ ትምህርት በጣም ጠቃሚ ነው እና ሽማግሌ ሰው የተጣላ ሰው ሲያስታርቅ አንተ ጥፋተኛ ነህ አንተ ጥፋተኛ አይደለህም ብሎ አንዱን አመስግኖ አንዱን ኮንኖ አይደለም የሚያስታርቅ አንተም ተው አንቺም ተይ ብሎ አቻችሎ አስማምቶ ነው የሚያስታርቀው ጭራሽም ሽማግሌ አንድ ያድን ሁለት አይገድል የሚባል ታሪክም አለ እና ይሄ እንግዲህ አንተም ተው ብሎ ነው የሚያስታርቅ እንጂ አንዱን አሸናፊ አንዱን ተሸናፊ አድርጎ አይደለም ሽማግሌዎች ብዙ ሚና ተጫውተዋል በባህላችን በአገራችን የተጋደለ ባለደም እንኳን ያስታርቃሉ የአገራችን ህዝብ ይዞት የኖረው አስማምቶት የኖረው የአገር ሽማግሌ የአገር ዳኛ እንጂ ፍርድ ቤት አይደለም በመሰረቱ አሁንም ቢሆን 80 ከመቶ 80ው ህዝባችን ገጠር ነው የሚኖረው እና ያው በዚህ አይነት ኑሮ ነው የሚኖረው ለማለት ነው ሽምግልና ጌጥ ነው በአገራችን በፈረንጆች ሀገር ግን በጣም ከባድ ነው የሽምግልና ጊዜ በእኛ ሀገር የሽምግልና ጊዜ እንደ ፈረንጆች ከባድ እንደ ፈረንጆች አሰቃቂ ያልሆነው ለምንድን ነው የሚለውን ጥያቄ ለመመለስ አንድ ታሪክ ልንገራችሁ አንድ ሰውዬ
ኢትዮጵያዊ ማለት ነው ህፃን ልጁን አንድ ጭኑ ሽማግሌ አባቱን ከጎኑ አስቀምጦ አንድ ጊዜ ለህፃኑ ልጅ ያጎርሳል አንድ ጊዜ ለሽማግሌው ለአባቱ ያጎርሳል ህፃኑ ራሱን ለመመገብ ገና ያልደረሰ ትንሽ ልጅ ስለሆነ ነው የሚያጎርሰው ሽማግሌ አባቱ ደግሞ ስለደከመ ራሱን መመገብ ስላልቻለ ነው የሚያጎርሰው እና አንድ ጊዜ ለልጁ ያጎርሳል አንድ ጊዜ ለአባቱ ያጎርሳል እንደዚህ ያደረገ ልጁንና አባቱን ሲመግብ አንድ ከውጭ ሀገር የመጣ ጎብኚ ነገሩ ገርሞት ዝም ብሎ ይመለከተዋል በኋላ ቀረባለና እኔ እኮ አሁን ከዚህ ቆሜ የምመለከተ ነገሩ በጣም ገርሞኝ ነው ይላል ይሄ ጎብኚ ሰውዬ ከውጭ ሀገር የመጣ ኢትዮጵያዊው ደግሞ ምን ነው ምኑ ነው ያስገረመ ይለዋል አንድ ጊዜ ልጅክን ታጎርሳለህ አንድ ጊዜ አባትክን ታጎርሳለህ በእኛ ሀገር እንደዚህ ያለ ነገር እንደው የተለመደ አይደለም እና እንደው እሱ ነው ያስገረመኝ ይለዋል ኢትዮጵያዊ ይሄ ምን ያስገርማል በእኛ ባህል ይሄ የምናስብበት ማደለም እንዲሁ ከህይወታችን ከልምዳችን ጋር የተዋሃደ ነው ወደ ህፃኑ ያመለከተ ለዚህኛው ያበደርኩ ነው ለአባቴ ደግሞ እዳውንና ውለታውን እየከፈልኩ ነው እዳይንና ውለታይን እየከፈልኩ ነው ብሎ ነገረው ይባላል ልጆቻችን በፍቅር በንክብካቤ በስነ ስርዓት አቅፈን ስመን ዳስሰን አጉርሰን ነው የምናሳድጋቸው እና ትስስር አለ በወላጅና በልጅ መካከል እንደ ፈረንጆች እንደው ቁጭ አርገና እንሄድም 18 አመት ሞልቷል የፈለገውን ሁን አንልም ሽማግሌዎቻችንም ቀድም እንዳልኩት እንወዳለን እናከብራለን ምርቃናቸው ለመልካም እርግማናቸው ለክፉ ይደርሳል ብለን እናምናለን የሚያልፍ ሽማግሌ አይርገምህ የሚያልፍ ዝናብ አይምታህ የሚያድግ ልጅ አይጥላህ የሚል አነጋገር አለ የፈረንጆች የሽምግልና ጊዜ በጣም ከባድ ነው በመሰረቱ የሽምግልና ጊዜ ቀላል አይደለም እንደው ይሄን ለመካድ አይደለም በየትም ቢሆን የሽምግልና ጊዜ ከባድ የእድሜ ክልል ነው ምክንያቱም በሽምግልና ጊዜ አይን ይጨልማል ጉልበት ይደክማል ሰውነት ይዝላል ስሜትም ይቀዘቅዛል እና አዝማሪዎች በማሲንቋቸው እንደማትተወኝ እንዳልቀር አውቃለሁ በጊዜው ሰደኝ ጨለማ ፈራለሁ ይላሉ ሽማግሌ በጣም እድሜው ሲገፋ አይኑን ሞራ ይሸፍነዋል እና በእኛ ሀገር ደግሞ ሞራ ገላጭ ህክምና ስለሌለ ብዙ ጊዜ አይነ ስውርነት አለ በሽምግልና ጊዜ እና አይነ ስውር መሆን አልፈልግም ነው ነገሩ እንደማትተወኝ እንዳልቀራውቃለሁ በጊዜው ሰደኝ ጨለማ አፈራለሁ ይላሉ የፈረንጆች የሽምግልና ጊዜ ደግሞ በጣም ይከፋ ነው በጣም ይከፋ አንድ ሽማግሌ ልጅ ሊጠይቁ ከኢትዮጵያ ወደ አሜሪካ ይመጣሉ እና ሲመጡ ልጆቻቸው ብዙ ቦታ ያስጎበኙዋቸዋል ካስጎበኙዋቸው ብዙ ቦታዎች አንዱ የፈረንጆቹ ነርሲንግ ሆም የሚሉት የሽማግሌዎች የመጦሪያ የመኖሪያ ቦታ ማለት ነው ከዚያ ወስዶ ያሳዩዋቸዋል እና እኒህ ሽማግሌ በጣም ደነገጡ በጣም አዘኑ እና እሳቸው የተናገሩትን እኔም ደግሞ በግጥም ትንሽ ጫርጫራ አድርጌ ለመግለጽ ሞከሩ ግጥሙ
እንደዚህ ይላል ለኒሽማግሌ የአሜሪካን ሁኔታ ከተመለከቱ በኋላ ለጓደኛቸው ሲናገሩ ወደ አገራቸው ተመልሰው እድሜው የገፋ ሰው እንደኔና እንዳንተ የሸመገለ ሰው ጸጉሩ የሸበተ አሜሪካን አገር በቃ ተከተተ የተዋረደ ነው በቁሙ የሞተ እንዳሮጌውቃ እንደቁሳቁሱ ወላጀትም ጥለው የማያስታውሱ ሽማግሌ መጦር አያውቁም እነሱ ሰው እድሜው ሲገፋ እድሜው ሲገባደድ ሽማግሌው ሁሉ ነርሲንግ ሆም ነው የሚሄድ ነርሲንግ ሆም ምንድነው ብለህ ብትጠይቀኝ ምን እንደምመልስ ሳስበው ጨነቀኝ ይሄ ነርሲንግ ሆም የሚባለውማ ሽማግሌ ባልቴት ተለቅሞ ተለቅማ በረት ከመመስል ትልቅ ቤት ታጉሮ በቁመናው ሞቶ በቁሙ ተቀብሮ የሚኖርበት ነው አዝኖ ተቸግሮ አገሬ ጨዋው አገሬ ደጉ አገሬ ይግደለኝ ክብርና ማይረጉ የታሪክ መዲና የባህል ሚዛኑ አሁን ገና ገባኝ ኢትዮጵያ መሆኑ አደራ ፈጣሪ ፊትህ አይቆጣ የፈረንጆች ፈሊጥ የፈረንጆች ጣጣ ኮተት ኮተት ብሎ እንደ ሸቀጣቸው ወደኛ እንዳይመጣ አሉ ብዬ በግጥም መልክ ጽፈዋል እና እንግዲህ የፈረንጆቹ የሽምግልና ጊዜ የፈተና ጊዜ ነው እና በውጭ ሀገር የምንኖር አሜሪካ የምንኖር እድሜያችን ወደ ጡረታ ወደ ሽምግልና የገፋ የመጣን ሰዎች ምን እንደሚበጀን እንጃ ጅብ እንዳገሩ ይጮሃል ነውና ምናልባት እዚህ አደጉ ተወልደው ያደጉት ልጆቻችን ኢትዮጵያ ተወልደው እንዳደጉት ልጆች ላይ ሆኑ ይችላሉ እና የሽምግልና ጊዜ እርጅና ብቻህና ይላል የኛ ሀገር ሰው እርጅና ብቻህና ቀላል የኑሮ የድሜ ክልል አይደለም እርጅና ጌጥ ነው በያለው ቅድም የሚያስከብር የድሜ ክልል ነው በያለው በባህላችን ይሄ ውነት ነው ነገር ግን ችግርም አለ በያለው እና ይሄን ችግር የሚጠቁሙ ተረቶች አሉን እርጅና ብቻህና ካረጁ አይበጁ አንበሳ ሲያረጅ የዝንብ መውሃያ ይሆናል የሚሉ እንደዚህ ያሉ ታሪኮች አሉ። አንድ ኃይሉ ካሳሁን የሚባሉ ሽማግሌ አንድ የነገሩኝ ታሪክ አለ እሱን ላካፍላችሁ። ታሪኩ እንደዚህ ነው። ጅብ ነብር እና አንበሳ ተሰብስበው ተገናኝተው ይጫወቱ ነበር ይባላል። በኋላ ሲጫወቱ አንድ ጥያቄ ተነሳ። ጥያቄው እንዲህ የሚል ነበር። በህይወት ሊያጋጥም የሚችል ከባድ መጥፎ ነገር ምንድነው? የሚል ነበር ጥያቄው። አያጅባጅቦ ሆዱን ወዳጅ ስለሆነ በህይወት ሊያጋጥም የሚችል መጥፎ ነገር ራብ ነው አለ። አባ ነብሮ ደግሞ አይ ራብ አይደለም አለ። ራብ አይደለም በህይወት ሊያጋጥም የሚችል መጥፎ ነገር ጥቃት ነው አለ። መቼም ታሪክ የህብረተሰቡን እምነት የህብረተሰቡን እሴት ነው የሚገልጠው አይደለም። ጥቃታን ወድምኛ ኢትዮጵያውያን ታርሶም ተሸምቶም ይበላል እንጀራ እንዴት አለሽ ጥቃት የሞት ባል እንጀራ ነው የሚለው ያገራችን ሰው ሲያቀራራ ጥቃት ሲደርስበት እና ነብር በህይወት ሊያጋጥም የሚችል መጥፎ ነገር ጥቃት ነው አለ። አቶ አንበሳ ደግሞ ሁለታችሁም ትክክል አይደላችሁም አለ። ትክክል አይደላችሁ ራብ መጥፎ ነው በርግጥ ነገር ግን ዛሬ የሚበላ ቢጠፋ ነገ ይገኛል ጥቃትም መጥፎ ነው ነገር ግን ዛሬ የተሸነፈ ነገ አሸናፊ ይሆናል ዘንድሮ የተሸነፈ ከርሞ አሸናፊ ይሆናል የዘንድሮ ደካማ የነገ ብርቱ ያም የከርሞ ብርቱ ሊሆን ይችላል ብሎ መለሰላቸው
ይላል እና እንግዲህ እነዚህ ነገሮች የሚጠቁሙት የርጅናን ጉዳይ ነው ምናልባት እድሚያችን የምንሸሽገው ለዚህ ይሆን የሚል ሐሳብ እንደው ባምሮ የትንሽ ብልጭ ብሎ ነው እኛ ጋር ሰው እድሚውን ይሸሽጋል ብዙ ጊዜ እንኳን ትልልቆቹ ትንንሾቹ እድሚያ ይሸሽጋሉ አንድ ልጅ እድሚያ ስንት ነው አንተ ተብሎ ቢጠየቅ የቤቱ ነው የትምህርት ቤቱ ብሎ ጠየቀ ይባላል ቤት ያለው እድሚያ አንድ ነው ትምህርት ቤት የሚናገረው ሌላ ነው ማለት ነው አንድ በጣም የማይወደው የኔ ጓደኛ ደግሞ እድሜ ስንሳላ አንድ ሁለት ሶስት አመት በልጣhall ኋላኝ እኔም የተወለድኩበትን ጊዜ ነግሬው እሱም ነግሮኝ እንግዲህ እኔ ሶስት አንድ ሁለት ሶስት አመት ሳልበልጣhall ቀርም ብሎኝ ነበር አሁን አንድ ቀን አንድ ፈረንጅ ወዳጃችን ስንት አመታችሁ ነው ለመሆኑ ብሎ ጠየቀን በአንድ ላይ ይያለን እና እኔ ቀድሜ ተናገርኩና እኔ ደግሞ እድሜን አልሸሸጉም የሚገርማችሁ ነገር እድሜን አልሸሸጉም ያው የተነገረኝን ይሄ ነው እድሜ ብዬ ነው ያወጣሁት ትምህርት ቤትም ፓስፖርትም ሳወጣ በኋላ እድሜን ስናገር ይሄ ጓደኛዬ እንዴ ምን ማለት ነው እሱን ይሃል አይሆንም ይለኛል አይሆንም እንዴ እንዴት ይሄን ያለ ነው እድሜ ይተላል አይሆንም ይያለ ይከራከረኛል እንዴ ይሰው የምንነካው አልኩና በኋላ ለካ እንደዚህ አይተከራከረኝ የኔ እድሜ ከሱ እድሜ ስለበለጠ ነው እኔ እበልጣለሁ ብሎ ስለነበረ እኔ እበልጣለሁ ብሎ ስለነበረ የኔ እድሜ ይሄን ያህል ነው እድሜ ስል ከሱ ስላነሰ አይሆንህም ይያለ እኔን ይከራከረኛል ናኛ ሀገር ሰው እድሜውን ይሸሽጋል አሁን እዚህ ሀገርም አንዱ ትልቁ ችግር ጡረታ ገብቶ የረፍት እንጀራ በሚበላበት ጊዜ 5 አመት 10 አመትም እድሜያቸውን የሸሸጉ ሰዎች አሉ። አሁን ጧጧት እየተማረሩ ስራ የሚሄዱ ምክንያቱም እድሜያቸውን ሸሽገው ስለመጡ እና አሁን ደግሞ እድሜ ለመቀየር አስቸጋሪ እየሆነ ስለመጣ እና ወደ ቀድሙ አርስታችን ለመመለስ የሽምግልና ጊዜ በኢትዮጵያውያን ዘንድ በእኛ የሚያስከብር የጸጋ ጊዜ ነው። በአገራችን ለንስሐ ሞት አብቃን ነው የሚለው ሰው ሲጸልይ። ምክንያቱም የወጣትነት ጊዜ ብዙ የሚያክለፈልፍ ብዙ የሚያሰራ የሚገፋፋ ነገር ስለሆነ ለንስሐ ሞት አብቃኝ እድሜ ስጠኝ ለመናዘዣ ማለት ነው። ሌላ አይደለም። እና ደግሞ ሽምግልና ጊዜ እንደ ተባባል ነው ችግርም አለበት ወጣትነትንና ጎልማሳነትን ፈርቶ ሲያደባ የኖረ በሽታ በሽምግልና ጊዜ በኋላ በፊት በላይ በታች መቆንጠጥ መጎንበጥ መውጋት ይጀምራል እና እርጅና መምጫ አይታወቅ አንዱን በራሱ አንዱን በጥርሱ ይባላል ግን የሚገርመው ነገር አንድ የሚገርም ነገር አለ ስለ ሽምግልና ካወራን ዘንዳ ይሄው ልብ ያረጅ አንዳንዱ ሰው በተለይ አንዳንዱ ሽማግሌ እንዴው ተመልሶ ወደ ልጅነት ጊዜው መሄድ ይፈልጋል ተመሳሳይ ቅንብር ሌላ ጊዜ እስከምንገናኝ ድረስ አዱኛው ወርቁ ነኝ ጤና ይስጥልኝ My, it's a beautiful world.